እኛ ደግሞ የባለፈውን ሁል ጊዜ እያወራን ልክ እንደ ቀደመው ኢህአዴግ እንዳንሆን ብዬ ነው። ጊዜ የለንም እኛ። አሁን ያለው መንግስት ወይም እንደ አገር ፖለቲከኞች ስጋት አላቸው፣ ምሬት አላቸው፣ ህዝቦች ጥያቄዎች አሏቸው። እንዴት ባለ መንገድ ነው የሚፈታው እነዚህ ጥያቄዎች? አይ የመጣንበትን መንገድ ካላወቅን አሁን ያለንበትን ልናውቅ አንችልም፣ ወደፊት ወደ የት እንደምንሄድም እና በደርግ ኢህአዴግ የደርግን ሲያወራ ይክረም እንጂ በኢህአዴግ ዘመነ መንግስት እንዲያውም የደርግ ስርዓት አንድ የሚሻልበት ሁኔታ አለ። ያሰራቸው ሰዎች፣ የገደላቸው ሰዎች በሙሉ ሪኮርዳቸው አለ። በኢህአዴግ ዘመን ግን የት እንደገቡ የማይታወቁ በሺዎች የሚቆጠሩ ሰዎች አሉ። ሪኮርዱ የለም፣ የሰው ህይወት ጭምር ማለት ነው። የገንዘብ እና ንብረት እንኳን ሌላ ነገር ነው። ግን ኦዲት ቢደረጉ፣ በስርዓት ኦዲት ቢደረጉ የወጣ ገንዘብ አለ፣ የተሰራበት አለ። ልዩነቱን ማወቅ ይቻላል፣ የት ገባ። ለዚህ ነው እንዲያውም ያለ የመጣንበትን መንገድ ማወቅ አለብን የምንለው። ይሄን ካላወቅን ወደፊትን እንደግመዋለን ማለት ነው። አሁን ብዙ የሰብአዊ መብት ጥሰቶች አሉ፣ የተገደሉ ሰዎች አሉ፣ የት እንደገቡ የማይታወቁ በሺዎች ለአመታት እስር ቤት የነበሩ ሰዎች አሉ፣ ያለ ፍርድ ያለ ምንም። እና አንድ የነዚህ ሰብአዊ መብት ጥሰቶች መታየት ይኖርባቸዋል። ወደ ተሻለ ስርዓት እንሸጋገር ካል መታየት አለበት፣ ይሄ መታወቅ አለበት፣ እውነቱ መታወቅ አለበት። የተዘረፉ የህዝብ እና የሀገር ንብረቶች ሊኖሩ ይችላሉ። የት ገቡ? ማን ወሰዳቸው? ከዚሮ ምንም የሌለው ተነስቶ ቢሊዮኔር የሆነ ሰው አለ በጥቂት ዓመታት ውስጥ? ምን በምን ሀው እና እነዚህ ሁሉ ኢንቨስቲጌትድ መሆን አለባቸው፣ መመርመር አለባቸው። ይሄን ካላረግን ወደ ውጭ የሸሹ የተወሰዱ ንብረቶች አሉ፣ ገንዘብ አለ። እና ይሄ ሁሉ መጣራት አለበት፣ ተጣርቶ አሁን ለምሳሌ ደቡብ አፍሪካ ከአንዱ ስርዓት ወደ ሌላው ሲሸጋገር ትሩዝ ኤንድ ሪኮንሲሊየሽን ኮሚሽን ብሎ አቋቁሞ ነው ያለፈውን ለማጣራት የሞከረው። ለፍርድ የሚቀርብ ለፍርድ ይቀርባል፣ ይቅርታ የሚደረግለት ይቅርታ ይደረግለታል። ግን እውነቱ ይወጣል ማለት ነው፣ እውነቱ እናውቀዋለን። እና ለወደፊቱ ደግሞ እንደዚህ አይነት እንዳይደገም ትምህርት እናገኝበታለን ማለት ነው። አንድ ይሄ መኖር አለበት ነው የምለው እኔ። ይሄ ስርዓት መዘርጋት አለበት። ይሄንን እውነቱን የምናውቅበትንና እርስ በርስ ተነጋግረን ይቅርታም የምንደራረግበት ለፍርድ ደግሞ የምንቀርብ ሰዎችም ካለን የምንቀርብበት ሁኔታ መፈጠር ይኖርበታል። አለዛ ቁስሉ ሊድን አይችልም። ያው ነው የሚመላለሰው ማለት ነው። እና ያለፈውን ቁስሉ ማዳን ያስፈልጋል። ይህን ካዳን ነው አሁን በየቦታው የሚታየው። እዚህ ቦታ ውጊያ አለ፣ እዚህ ቦታ ሰው ይሞታል፣ እዚህ ሰው ይታሰራል። ይሄ ሁሉ አንዱ ምንጩ ይሄ ነው። ያለፈውን ምዕራፍ ዘግተን ወደ አዲስ ምዕራፍ ለመሻገር ስላልቻለ። ቆይ ዶክተር፣ ጥያቄ የነበረው ሰዎች ሲተቹ የሚተቹት ምንም ለውጥ የሚባል ነገር የለም፣ ያው እያለቅን ነው። እኔም እርሶም እዚህ ሀገር ላይ ስንኖር የምንኖረው መንግስት ይጠብቀናል በሚል ተስፋ ነው። እርሶ ጠበቅ የለትም፣ እኔም ጠበቅ የለኝም። ህዝብ በሙሉ መንግስት ይጠብቀኛል፣ መንግስት ልጆቼን ሰጥቸዋለሁ፣ ዩኒቨርሲቲ ይማራሉ፣ በዩኒቨርሲቲ ውስጥ ተምረው ብቻ ነው የሚመጡት፣ አይገደሉም። ምክንያቱም መንግስት ያለበት አገር ነው። ይህን አምኖ ነው ሰው የሚኖረው።
መንግስት ምንም እያደረገ አይደለም። ለማናቸውም የመንግስት የማንኛውም መንግስት የመጀመሪያው ስራ ጸጥታ ማስከበር ነው። ሴኩሪቲ ፕሮቫይድ ማድረግ ነው ለዜጎቹ፣ በሀገር ውስጥ ለሚኖሩት ሴኩሪቲ ፕሮቫይድ ማድረግ ነው። እና የጉልበት የኃይል ሞኖፖሊ አለው። ግን የኢትዮጵያ መንግስት ያ ሞኖፖሊ አለው ወይ? ሌሎች ተጫዋቾች የሉም ወይ? በአገሪቱ የጉልበት ሞኖፖሊ እንትን ያላቸው ብዙ ተጫዋቾች አሉ። የፖለቲካ ተጫዋቹም ብዙ ነው፣ በጉልበት የሚጫወተውም ብዙ ነው። መንግስት ብቻ አይደለም፣ ሊጨርስ መንግስት ብቻ አይደለም ታጥቆ አገር ውስጥ እየተንቀሳቀሰ ያለው ማለት ነው። የመንግስትም አካሄድ ራሱ አንድ ወጥ አይደለም። የፌደራል ስርዓት ነው። እያንዳንዱ ክልል የራሱ የሆነ ጸጥታ ኃይል አለ። አንዳንዴ ከፌደራል ስርዓቱ ጋር የማይጣጣሙ የፖለቲካ ኃይሎች አሉ። ተጫዋቹ ብዙ ነው። አሁን ኢትዮጵያ ውስጥ ማልቲፕል የሆኑ ፕሌየርስ አሉ። ማልቲፕል ሚዲያ ደግሞ አለ። በዛ ላይ ይህን የሚያባብስ ሚዲያዎቹም ፓርቲዛን ናቸው። የመንግስት አለ፣ የግል ደግሞ አሉ። የራሱን አሁን የዛሬ 20 ዓመት ከወሰን ነው 25 ዓመት ለምሳሌ ኢህአዴግ ስልጣን ላይ እንደመጣ ሚዲያውም የመንግስት ብቻ ነው። ቶታል ኮንትሮል ነበረው ሚዲያ ላይ መንግስት። ዛሬ ግን ምንም የለውም። እያንዳንዱ ተጫዋች የራሱ የሆነ ሚዲያ አውትሌት አለው። እያንዳንዱ ግለሰብም ደግሞ የራሱ ቴሌቪዥን አለው በፌስቡክ በምናምን። እና ተጫዋቹ ብዙ ነው። ይሄ ሁሉ በተለይ አሁን እኛ ባለንበት ሁኔታ ውስጥ ሊያዋክብ ይችላል። ምለው ምንድን ነው እያለው ያለሁት በሀገሪቱ ሰው አይሞትም አይታሰርም እንትን የለም ማለት አይደለም። አለ ሊኖ ይሄ ምንም በየቦታው የሚሰማ ነው። ግን ያለውን ችግር ለምሳሌ ሁኔታውን ከማራገብ በእንደዚህ አይነት ቦታ እንዲህ የተፈጠረ ብሎ ዘግቦ ለህዝብ አሳውቆ ተጠያቂነት የወሰደ ሚዲያ አለ ወይ? እስካሁን ሚዲያውም ይሸሻል። ኮምፕሌን ማድረግ ነው እንጂ ኃላፊነቱን ምን ያህል እየተወጣ ነው ሚዲያው ራሱ እየሆነ ያለውን ከዚህ በፊት የሆነውን እና ያም ችግር አለ። ፓርቲዛን ነው ኢትዮጵያ ውስጥ ምንድን ነው የፖለቲካ ፍራክቸር ፍራግሜንትድ ነው ፖለቲካ እንትኑ የፖለቲካ ስፊሩ ፍራግሜንትድ ነው። ተጫዋቹ ብዙ ነው። የጨዋታው ህግ ደግሞ መሬት ላይ አልተቀመጠም እና ህጉን የጨዋታውን ህግ አክብሮ አይደለም የሚጫወተው ሁሉ እና ይሄ ችግር አለ እና ይሄ እንግዲህ ስርዓት መሬት እስኪይዝ ድረስ ጊዜ ሊወስድ ይችላል። እየተባባሰም ሊሄድ ደግሞ ይችላል። ይሄ እንግዲህ እንደ የሁሉም ተጫዋቾች ኃላፊነት አለባቸው። የመንግስት ብቻ አይደለም ነው የምለው እኔ። ከዚህ በፊት የነበሩት ሽግግሮች ሳይኔ ስልጣን በእጁ ያስገባው ኃይል ብቻ ሳይሆን ተቀናቃኝ የነበሩትም ኃይሎች የራሳቸው ሚና ተጫውተዋል። ለምሳሌ 1974ቱን የኢትዮጵያ አብዮት በመቀልበስ ደርግ ትልቁ ሚና የተጫወተ ቢሆንም እነ ኢህአፓም እነ መኢሶንም የነበሩ የፖለቲካ ድርጅቶች ያንን አብዮት በማክሸፉ ረገድ ውስጥ የራሳቸው ሚና ተጫውተዋል። እንደዚሁም ደርግ እንደወደቀ ስልጣን አብረው
የተጋሩት ለምሳሌ ወያኔና የኦሮሞ ነጻነት ግንባርም ወያኔ ብቻ አይደለም ኦኬ ጉልበት ተሰምቶት ገፍቶት አስወጥቶት ይሆናል ኦነግም ደግሞ የራሱን ሚና በደንብ አልተጫወተም እና አሁንም ቢሆን እኔ የማየው ሁሉ የፖለቲካ ተጫዋቾች ስልጣን ላይ ያለው መንግስት ብቻ ሳይሆን ሁሉ የራሱ ሚና አለው ኢትዮጵያ ውስጥ የለመድነው ምንድነው ሁሉንም ነገር ከመንግስት ነው የምንጠብቀው እኛስ ምን አረግን መንግስት ላይ ተጽዕኖ አርገን አብረን ተባብረን ከመቃወም ባለፈ ማለቴ ነው አብረን ተባብረን እቺ መጀመሪያ አገር ይኑረን አገራችን እናረጋጋ ከዛ በኋላ ፖለቲካውን ልንጫወት እንችላለን ብለን ምን ያህል ተመካክረናል የሚል እንትን ነው ያለኝና መኖር ያለበት ወደፊት በኔ እይታ ብሔራዊ የሆነ ብሔራዊ መግባባት ያስፈልጋል ኢትዮጵያ ውስጥ ይሄን ለማድረግ ደግሞ ያሉት የፖለቲካ ተጫዋቾች በሙሉ አንድ ላይ መጥተው ብሔራዊ ድርድር እርቅ ድርድር መካሄድ አለበት የተጠናከሩ በሰፊ ህዝባዊ መሰረት ላይ የተገነቡ ይሄዳሉ ብዬ ተስፋ አደርጋለሁ መልካም እንግዲህ ከፊታችን ምርጫ እንደሚኖር ይታወቃልም ይገመታልም ስለ ምርጫ ፖለቲከኞች እንደርሱ ያሉ አንጋፋ ሰዎች ስጋት አለን ይላሉ አይ ስጋትም የለንም ይሉ ሰዎች ይኖራሉ እኛ ክፉክፉን ከመናወራ ምርጫው ምን ይመስሎታል ብዬ የእርሱን ስቴት ልቀበል ለምርጫ የሚያስፈልግ ቁመና ላይ አለን ወይ እያንዳንዳችን እንደ ሀገር ምርጫው ምክንያቱም ምርጫ በራሱ ብዙ ችግሮችን ይዞ ነው የሚመጣው እንኳን ችግር ባለበት አገር ላይ በራሱ ምርጫ ትልቅ ጉዳይ ነው በደንብ አድርገው በተቋቋሙ ድርጅቶች ማን ነው አገሮች ላይም እንኳን ብዙ ዝግጅት የሚያስፈልገው እና የራሱ ጓዝ ያለው ጉዳይ ነው እና ደግሞ እንደ ተቋምም ተቋማቶቻችን የተፈረከረኩበት ሁኔታ አለ ነገር ግን መጥፎውን ከመናገር እርሱ ምን ይሰማውታል ስለ ምርጫ ምን ያስባሉ ምርጫው ፍታዊ ይሆናል ወይ ሚድ ጥርጣሬዎችን አንዳንድ ፖለቲከኞች ሲናገሩ ሰማነው በተለይ ቀደም ካረኩት ከጠየቁት ጥያቄ ጋር እየታሰረን ነው ስብሰባዎች ማድረግ አልቻልንም ይሄ ለመጨረሻ ለግጭቱ ምርጫ ላይ ግጭት ቢነሳ ምርጫ ላይ ቁጥርም ሆነ የድል ጉዳይ ሲነሳ ግጭት ቢነሳ ሊነሳ የሚችለው አይ ድሮም ኮኛ ባሎቻችን እንዳናገኝ ስንከለከል ነበር አዳራሽ ስንከለከል ነበር አዳራሽ ሲዘጋብን ነበር የሚሉ ቅሬታዎች በኋላ ላይ ምንስ ያመጡብናል ዶክተር ለማለት ነው የመጨረሻ ጥያቄ ነው እሺ መጀመሪያ ለምርጫ ምንድን ነው የሚያስፈልገው ከሚል ነው የምነሳው ነው አንደኛ መራጭ ህዝብ ያስፈልጋል እሱ ድሮም አለ ሁለተኛ ተመራጭ አካል ማለት እኔ ምረጡኝ የሚል ተወዳዳሪ የፖለቲካ ድርጅቶች ያስፈልጋሉ ማለት ነው ሶስተኛ ይሄንን ምርጫውን የሚያደራጅ አካል ገለልተኛ የሆነ አካል ያስፈልጋል ይሄ ሶስቱ በቦታው አለ ወይ ብለን ከጠየቅ ህዝቡ አለ ድሮ ምርጫ ከተሰጠው የመምረጥ አቅምም የመምረጥ ውቀቱንም ችሎታውንም አለው ህዝባችን የሚፈልገውን ሊመርጥ ይችላል ምርጫ እስከቀረበለት ድረስ ተመራጮችስ ማንን ከማን ነው የሚመርጠው ብለን ደግሞ መጠየቅ አስፈላጊ ነው አይደል አሁን እንግዲህ
ብዙ ተጫዋቾች አሉ ብለናል ቀደም በኢትዮጵያ የፖለቲካ ሜዳ ውስጥ የሚጫወቱ ከመቶ በላይ ሆኑ የፖለቲካ ድርጅቶች አሉ አሁን አይደለም በምርጫ ቦርድ መዘገባቸው ቲንክ ይበልጣ ወደ 160 ይደርሳል ይመስለኛል ከነዚህ ውስጥ ነው እንግዲህ የሚመርጠው ማንኛውም የፖለቲካ ድርጅት ደግሞ ምን ለመሆን ነው የሚቋቋመው ማንኛውም የፖለቲካ ድርጅት የሚቋቋመው የፖለቲካ ስልጣን ለመያዝ ነው ከነዚህ ከመቶ ምናምኑ የፖለቲካ ድርጅቶች ውስጥ የትኞቹ ናቸው ነገ በተመረጡ ማግስት የመንግስት ስልጣን ይዘው አገሪቱን ሊያስተዳድሩና ሊያረጋጉ የሚችሉት ብሎ ነው የሚመዝናቸው ህዝብ ከዛ ውስጥ ነው የሚመርጣቸው ማለት ነው ይሄን ለማድረግ እኔ ሁኔታው ገና ወደ 6 ወር ባነሰ ጊዜ ውስጥ ነው ነሐሴ ስንት ነው ነሐሴ 23 ወይም ኦገስት 29 ነው ምርጫው እንግዲህ አሁን ቀጠሮ የተያዘው ምዝገባውም ይመጣል ለምርጫው የሚወዳደሩ ተወዳዳሪዎችም የሚመዘገቡበት ይሄ ጊዜ አለ ለዛ ያድርሰን እንጂ እኔ ጥሩ አጋጣሚ ይመስለኛል ከነዚህ መቶ ምናምን ድርጅቶችም ውስጥ የትኛው ነው የህዝብ ድጋፍ ያለው የትኛው ነው የሌለው የትኛው ነው የይስሙላ ድርጅት የትኛው ነው እውነተኛ እንደው የተወሰነ ድጋፍ እንኳን ኑሮት ወኪሎቹ ተመርጠው ፓርላማ የሚገቡበት በቀበሌም ይሁን በወረዳ በክልል ወይም በፌደራል ደረጃ ሊመረጡ የሚችሉት ሰው ብለን እነዚህንም ሚዛን ላይ የምናስቀምጥበት ጊዜ ነው ማለት ነው። ስለዚህ በጉጉት ነው የሚጠብቁት እርሱ? እኔ በጉጉት ነው የምጠብቀው። ይመርጣሉ? ይመረጣሉ? እኔ ለመመረጥ ፍላጎት የለኝም ግን ለመመረጥ እችላለሁ። መልካም። በድጋሚ እዚህ ድረስ መጥተው ወቅታዊ ጉዳዮች ላይ የሚያስቡትን ሀሳብ ለአንገርም ይጠቅማል ያሉትን ነገር ስለተናገሩ ከልቤ አመሰግኖታለሁ። መልካም እድል ምኝነታለሁ። እኔም በጣም አመሰግናለሁ። እሺ ዶክተር። እሺ ተመልካቾች፣ የፕሮግራሚን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ። Thank you.